የሰው ልጅ የመጠሪያ ስያሜን ብዙ ጊዜ ከወላጆቹ ሲቀበል፣ አንዳንድ ጊዜ ደግሞ በማህበረሰቡ ቅጥያ ስም ወይም ሌላ መጠሪያ ይወጣለታል። ታዲያ ሁለቱም ስያሜ በተጠሪው ስነ ልቦና ላይ አሉታዊ ወይም አውንታዊ ተጽዕኖ ሊፈጥር ይችላል። በራሱ ስም የምንለው ነገር የማንነታችን ትልቅ አካል ነው። ስለዚህ ስም ብዙ ጊዜ ኮሚኒኬት የምናደርግበት ስለሆነ ሰው በተደጋጋሚ የሚሰማው ስሙን ነው። ከዛ አንጻር የሚሰማው ነገር ለሱ የሚሰጠው ስያሜ በማንነቱ ላይ፣ በአስተሳሰብ፣ በአመለካከቱ እንዲሁም ስለራሱ በሚኖረው ግንዛቤ ላይ በጣም ከባድ የሚባል ተጽዕኖ ይፈጥራል። ብዙ ጊዜ እንደ ቅጽል ስም ቤት ውስጥም ወላጅም ለልጆቹ የሆነ ስም ይሰጣል። አንዳንዴ ደስ ስላላቸው ሊሆን ይችላል። ሌላ ጊዜ ደግሞ እንደ እንትን፣ እንደ ፈን፣ እንደ ቀልድ የሚሰጡ ስያሜዎች አሉ እና እነዛን ስያሜዎች ብዙ ጊዜ አይወዷቸውም፣ ልጆች አይወዷቸውም። እንደውም እንኳን አይደለም እንደዚህ የቅጽል ስም መደበኛ መጠሪያ ስማቸውን ጭምር ሳይቀር የማይወዱ አሉ፣ ሄደው የሚያስቀይሩ አሉ። በተለምዶ ስም ይወጣል ከቤት ይከተላል ጎረቤት እንዲሉ ለልጆች የሚወጣው መጠሪያ ቤተሰብ በተለያዩ ምክንያቶች ከፊቱ ቅርጽ ከአካሉና ወይም ከባህሪው ተነስቶ ሲሰየም እንዲሁም ጎረቤት አብሮ ተከትሎ ወይም ማህበረሰቡ ያንኑ ስም ሲጠራ ይስተዋላል። አንድ አጋጣሚ ብነግርሽ ዩኒቨርሲቲ ከገባ በኋላ ልጁ ትምህርት ቤት ዩኒቨርሲቲ ገብቶ ያው ሊጠይቁት የቅርብ ዘመዶች ይሄዳሉ እና ሲሄዱ እዛ ትምህርት ቤቱ ላይ እንትን ያሉት ያስጠሩት በሚጠሩት ቅጽል ስም እና ቢፈለግ በዛ ስም ጠፋ እና በኋላ ሬጅስትራር ሄዶ እንትን ሲባል ትክክለኛ ስሙ ማን ነው ምናምን ሲባሉ ኦ ብለው ያን ስም ተናገሩ እና መጣ። ከመጣ በኋላ ግን ያን ስም ሲናገሩ በፊት ይጠሩበት የነበረውን የእሱ ጓደኞች ምናምን ሰምተው ስለነበረ ልጁ ከዛ በኋላ ወላጆቹ ከሄዱ በኋላ በዛ ስም ጓደኞቹ ምናምን እየጠሩት በትምህርቱ ለመቀጠል ራሱ እስኪቸገር ድረስ ተጽዕኖ ፈጥሮበታል እና ብዙ ጊዜ በግንኙነታቸው ላይ ተጽዕኖ ይፈጥራል። ለራሳቸው ባላቸው አመለካከት ላይ ተጽዕኖ ይፈጥራል። በተለይ እነዚህ ዝም ብሎ መጠሪያ የሚሆኑ ከድካም ጋር፣ ከችግር ጋር፣ ከጉድለት ጋር የሚባሉ ነገሮች አሉ። ከሆነ ጉድለት ጋር ተያይዞ የሚወጡ ስያሜዎች አሉና እነዛ ስነ ልቦናቸው ላይ፣ ግንኙነታቸው ላይ፣ ነጋቸው ላይ ጭምር ሳይቀር ከፍተኛ ተጽዕኖ ይፈጥራል እና ወደን እንኳ ከፍቅር የተነሳ የምንጠራበት መጠሪያ ቢኖር ያንን ልጅ የሚጠቅም ያንን ሰው የሚያበረታታ ልክ እንደዛ አይነት ነገር መሆን አለበት። ቃላቶችን ስንጠቀም በተለይ ደግሞ ቅጽል ስሞችን ስናወጣ ስነ ልቦናን የመገንባትም የማፍረስም አቅሙን ልንረዳ ይገባል። ምክንያቱም ሰዎች በዚያ ሊጎዱ ወይም ደግሞ ሊበረታቱ ይችላሉና። የሚፈጠረው ስህተት ወይም የምንፈጥርባቸው ልክ ያልሆነ ነገር ልጆች ላይ ነገ ተመልሶ ችግሩ ለኛ፣ ጦሱ ለኛ እንደሆነ ዛሬ በተለያየ የስነ ልቦና ችግር ውስጥ ወድቀው የምናያቸው ወጣቶች ከየትም ዝም ብለው አንድ ቀን የበቀሉ አይደለም፣ ኦቨርናይት የመጡ አይደሉም። ከታች ጀምሮ ያደጉ ናቸው፣ የማህበረሰቡ ውጤት ናቸው። ስለዚህ ትላንት በእድገታቸው በልጅነታቸው ላይ እንዲህ አይነቱ ጥንቃቄ ለቃል ለንግግር አልፎ ተርፎ ልክ ያልሆነ ስያሜ ከመስጠት ልክ ያልሆነ መጠሪያ ከመስጠት መቆጠብ በጣም ተገቢ ይሆናል። በተለይ ልክ ማለት ኔጌቲቭ የሆነ ወይም አሉታዊ የሆነ ነገር የሚፈጥሩ ቃላቶችን መጠንቀቅ በጣም ተገቢ ነው።